የዛሬው አፕሊኬሽን ላይ ደግሞ በቀላሉ TRX ወይንም ትሮንን በቀላሉ የሚሰጣችሁን ማለት ነው። ትንሽ የታስኮችን ሰርታችሁ ትንሽ ያደረ በጣም በቀላሉ TRXዎችን መሰብሰብ የምትችሉበትን እና ያለን TRX ስታቶሽዎችን መሰብሰባችሁ ብዙ ማይን የምታደርጉበትን አሳያችኋለሁ በጣም በቀላሉ። እሱንም አብራችሁን ተከታተሉ። በቀላሉ TRX እናገኝበት የምንችለው አፕ ይሄ ነው። ትሮን ፋሲሊቲ ይላል። አንድ ጊዜ እናካናን ከፍቷለን። ስንከፍተው ይሄንን የሚመስለው መጀመሪያ ላይ ያለችውን ክሌም ዋንን ስንነካ ይሄንን የሚመስል አንድ ፔጅ ከፍትልናል። እዚህ ላይ መተን እዚህ አካባቢ የራሳችንን ፋሲሊቲ አካውንት እናስገባለን። ይሄው መጣሁኝ ፔስት ልዋለሁኝ። ይሄንን ኬት ነው የማገኘው አንዴ ላሳያችሁ። እዚህ ጋር ተመጡና የፋሲሊቲ አካውንታችሁ ላይ መጣችሁ ትሮን TRXአችሁን ማለት ነው። እሷን አንዴ እቺኛዋን ኮፒ አድርጋችሁ ትወስዳላችሁ ማለት ነው። ከዛ እዚያም ተጠን ፔስት ካደረግነው በኋላ እዚህ ጋር አም ሂውማን የሚለውን አንድ ጊዜ እነካለን። ይሄን ከዛ ቬሪፋይ እንለዋለን። ከዛ እዚህ ላይ ያሉትን ሶልቭ እና እቺን ሶልቭ ካደረግን በኋላ እዚህ ጋር ፕሊስ ዌይት ይለናል። 5 ሰከንድ እንቆይና እዚህ ጋር ያው ጌት ሪዋርድ ይለናል። በቀጥታ ወደ እዚህ ጋር 100,000 ሳቶሺ ልኩልናል ማለት ነው። ቼክ እናደርጋለን። የሰጠንን ቼክ ለማድረግ እዚህ ጋር እንመጣና መጨረሻ ላይ እንደምታዩት ወደ 100,000 ሳቶሺ የሚሆን ልኮልናል ማለት ነው። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ።